ከአክስቷ ዲቴ ጋር ለአምስት ዓመታት ከቤት እንዳትወጣ ፍቅድላት ከቆየች በኋላ ሀይዳ የምትባል ወላጅ አልባልጅ ከአያቷ ጋር እንድትቆይ ወደ ስዊዝ አልፕስ ተራሮች እየተወሰደች ነው ዴቴ በፍራንክፈርት ሥራ አግኝታለች እናም ሄዲንንም ከእሷ ጋር መውሰድ አልቻለችም ለዚህም ነው ጎረቤቶች አያትየው ጸረ ማኅበረሰብና ምናልባትም አደገኛ ስለ መሆኑ የሰጡትን ማስጠንቀቂያ ችላ የምትለው ወደ ተራራው ሲወጡ ሃይዲ ቦቲ ጫማውን አውልቃ በመልበስ በውስጥ ልብሷ በመሮጥም የእንቅስቃሴ ነጻነትን ከፋሽን ይልቅ ትመርጣለች ሲመጡ እንዳያቸውም አያትየው አልፓሂ ተናዶ ልጅቷን መንከባከብ አልፈልግም ብሎ ያስወጣቸዋል ዴቴ ከልጁ ጋር የወጣች መስላታየች እንደ እውነቱ ከሆነ ግን ሄዲን ከቤት ወደ ኋላ ወስዳ እሷ ስትሸሽ እዚሁ እንድትቆይ ነገረቻት አልፓይም ግን ይህንን አስተውሎ ዴቴ ላይ ነገር ግን ሃይዲ እሷም እንደማትፈልጋት ነገረችው ልጅቷን በሕይወቱ ለመቀበል ፈቃደኛ ባለመሆኑ አልፓይ ወደ ቤቱ ገባና በሩን ዘጋው ስለዚህም ሃይዲ ከፍየሎቹ ጋር በጋጣ ውስጥ ለመተኛት ወሰነች በማግስቱ ጠዋት አልፓሂ ለአይዲ የፍየል ወተት ለቁርስ ይሰጣትና ወደ ቤተ ክርስቲያን ይወስዳታል ካህኑም አይዲን በቅርበት በመመልከት ጤናማና ጠንካራ እንደሆነች ለማረጋገጥ ቻለ የራሱን ዘር መንከባከብ የአልፓሂ ግዴታ እንደሆነም ያስባል ነገር ግን አያትየው ሐሳቡን ሊለውጠው ስላልቻለ ካህኑ በሦስት ቀናት ውስጥ ወደ ማሂን ፊልድ እንደሚሄድ ይገልጽለታል ስለዚህም ሄዲንን ለመጠቀም የሚፈልጋት ገበሬ ይኑር አይኑር ለማየትም ከእሱ ጋር እንዲወስዳት ነገረው ወደ ቤት ሲመለሱም ሃይዲ በጋጣ ውስጥ እንደገና መተኛት እንዳለባት ጠየቀችው እናም አልፓሂ በፈለገችበት ቦታ መተኛት እንደምትችልም ይነግራታል አልፓሂ አንድ አልጋና አንድ ወንበር ብቻ ስላለውም ሃይዲ ሌላ ቦታ ትፈልጋለች እናም ደረጃውን ወደ ላይ ስትወጣ በሳር የተሞላ ሰገነት አገኘች ይሄ መኝታ ቤቷ እንደሚሆን ከወሰነች በኋላ ሃይዲ አልፓይኔን መልቀቅ እንደማትፈልግ ነገረችው ነገር ግን ምንም መልስ አልሰጣትም ነበር በማግስቱ ፍየል ጠባቂው ፒተር የአልፓሂን ፍየሎች ለማንሳት መጣ እናም ማያትየው ሄድንን ለቀኑ ከሱ ጋር እንድትወል ለመጠየቅም እድሉን አገኘ ምናልባትም በተራሮች ላይ ነገሮችን እንዴት እንደሚከናወኑ እንዲያስተምራትም ይጠይቀዋል እናም አልፓይ ለሃይዲ መስዋን ጥቂት አይበና ሶሴሽ ከሰጣት በኋላ ሄዲ ከፒተር ጋር ተቀላቅላ ልካ ክስቷት አደርጋት እንደነበረው ቀኑን ሙሉ ቤታ ሥራ ከመዋል ይልቅም ቀኑን ከፍየሎች ጋር በመሮጥ በማሳለፏ በጣም ደስተኛ ነች ሃይዲ በምትዝናናበት ጊዜም ግን ፒተር ከምግቧ ቆርስ ይወስድባታል ከዛም ሃይዲ ስላላየችው ግን ፍየሎቹን ይወቅሳቸዋል ወዲያውም ሁለት ፍየሎች መጣላት ጀመሩና ፒተር እንዲያቆሙ በበትር መታቸው ሃይዲ ግን ይህንን በጣም ተቃወመውና እንዲያቆመው ከነገረችው በኋላ ስምምነት አቀረበችለት ስምምነቱም ፍየሎቹን ዳግመኛ ካልመታ በየቀኑ ግማሹ ምግቧን ታካፍለዋለች ፒተርም ግን ሐሳቡን በደስታ ተቀብሎታል ነገር ግን ለአልፓሂ ላለመናገር ቃል እንድትገባ ጠየቃት ምክንያቱም በከተማው ያሉ ሰዎች አልፓይ ከዚህ ቀደም አንድ ሰው እንደገደለ ያወሩ ስለነበር ነው ሃይዲ በኋላ ላይ ወደ ቤቷ ስትመለስ በአያቱ አካባቢ ግራ የሚያጋባ ነገር ታደርጋለች ከዚያም ደግሞ ጎተራ ውስጥ እንደምትተኛም ተናገረች ስለዚህም አልፓሂ ወሬውን እንደሰማች ፈጥኖ መገመት ቻለ ሃይዲንም የበለጠ የምታምነው የቱን እንደሆነ ይጠይቃታል ወሬዎች ወይንም የራሷን አይንና ጆሮ እንደሆነም ይጠይቃታል ሃይዲም ሰገነት ላይ ከመተኛቷ በፊት የራሷን ፍርድ መርጣ አልፓሂን ልታቅፈው ትወርዳለች በማግስቱ ሃይዲ ካፒታር ጋር መደሰትና መቀራረቧን ስትቀጥል አልፓሂ ደግሞ በእሷ ፍቅር ምን ያህል እንደተነካ ለልጅ ልጁ ለማሳየት አንዳንድ የቅርጻ ቅርጽ ስራዎችን እየሰራ ነው ሃይዲ ወደ ቤት ስትመጣም ጠረጴዛው ላይ ሁለተኛ ወንበር በማየቷና አንዳንድ አስደናቂ ዜናዎቿን በማየቷ በጣም ተገርማለች አልፓሂም ለፈለገችው ጊዜ እንድትቆይም ይፈቅድላታል ሳምንታት አለፉና ሃይዲ በየለቱ ከፒታር ጋር ትዝናናለች የበለጠ ምቾት እንዲሰማትም ጸጉሯን እንኳን ተቆርጣለች አንድ ቀን ገን ፒተር ትምህርት ቤት ስለሚሄድ ለተወሰኑ ወራት እንደማይመጣ ነገራት ስለዚህም የሚገናኙት በጸደይ ወቅት እንደሆነም ይነግራታል ነገር ግን አንዳንድ ጊዜ ልትጠይቀው በቤቷ ጠገም መምጣት እንዳለባትም ይነግራታል ሀይዲን ብትሆን ግን ትምህርት ቤት መሄድ ትፈልጋለች እናም ወደ ከተማ በሄዱ ቁጥር ጎረቤቶቹም ልጅ ትምህርትና ጓደኞች እንደሚያስፈልጋቸውም ለአልፓ ይገልጹለታል ሆኖም አልፓዬ ግን አሻፈረይ ብሏል። ምክንያቱም ሃይዲ ክረምት ሲመጣ ወደ ተራራ ወርዳ ትምህርት ቤት ለመማር እንደማትችል ያስረዳቸዋል እናም በረዶ ሲጀምር ነገሮች ደግሞ በጣም አሰልች ይሆናሉ እናም አልፓሂ ጥሩ ስሜት እንዲሰማት ለሃይዲ ትንሽ ሆፍ ነገር ግን ብዙም አልጠቀማትም። ስለዚህም ቀጥሎ መንሸራተቻ ሊሰራላት ይሰራላት ይሞከራል ይሄኛው ግን በትክክል ይሰራል እናም በተራራው ላይ በመንሸራተት ይጫወታሉ ከዛም ሁለቱ አልፓሂና ሂድን ለጨዋታ ቀጠሮ ስላላት በፒተር ቤት ጋር ያወርዳታል ሃይዲ የፒተርን እናትና አያት አወቀች ነገር ግን አባቱ ሞቶ ነበር አያቱም ብትሆን አይነስውር ናት ብዙ ጥርሶቿም ስለጎደሉ የምትበለው ነገር ብዙም የላትም ይህ ደግሞ የሚበሉት የደረቀ ዳቦ ብቻ ስለሆነ በጣም ችግር ነው ፒተር በትምህርት ቤት ጥሩ እየሰራ አይደለም እናም ለምን ማንበብና መማር እንዳለበትም አይገበውም ምክንያቱም ፍየሎችን ለመንከባከብ አያስፈልገውም ነበር እናቱ ግን እንዲያውቁም አልፈቀደችለትም አልፓይም በኋላ ላይ ሃይድንን ለመውሰድ ሲመጣ እሱን በማግኘቷ ምን ያህል እድለኛ እንደሆነች እንደተረዳች ነገረችው ዓመታት አለፉና ሃይዲ ከያቷ ጋር ሰላማዊና ደስተኛ ሕይወት እየኖረች ነው አንድ ቀንም ዴቴ በቀጣሪዎቿ ቤት ለሃይዲ ጥሩ ቦታ እንዳገኘች ተናግራ ተመልሳ መጣች ይህም ግን ጓደኞች እንድታፈራና ትምህርት ቤት እንድትሄድም ያስችላት ነበር ይሁን እንጂ አልፓሄ ሄዴንን እንድትሄድ አልፈቀደላትም እናም ዴቴ በድንገት ስለ እህቷ ልጅ እንዴት እንደተጨነቀችም ይጠይቃታል በጣም ተሸማቃም ዴቴ ምላሽ ሰጠችውና ሃይዴን ያኔ ተውቻት መርጫ ስላልነበራት ብቻ እንደሆነ ነገረችው እናም ካልፓይ ጋር በጣም ተከራከረች ነገር ግን ሐሳቡን ማስቀየር አልቻለችም ስለዚህ መሄደች አስመስላ ዴቴ ሄድንን ከፍየሎች መካከል ለማግኘት ወደ ተራራው ሄደች እናም ዴቴም በድጋሜ ጥያቄውን አቀረበችላት ሃይዲም ግን መቆየት እንደምትፈልግ አስረግጣ መለሰችላት ዴቴም ግን አልፓሂ ለእሷ የሚጠቅማተን ስለሚፈልግ እንድትሄድ እንደሚፈልግ ነገረቻት ሃይዲም ግን በዚህ በጣም ተበሳጭታ ዴቴ እንድትወስዳት ፈቀደችላት ይህንም በሙላ ነገር ግን ፒተር ሲመለከት ነበር ፍየሎቹን ወደ አልፓሂ ሲመልስም አያትያው ሄዲ እንደሄደች ተመለከተ እናም ምን እንደተፈጠረ በፍጥነት ገምቶም ወደ ከተማው ሮጠ እዛ ሲደርስ ግን በጣም ዘጊቶ ነበር ዴቴም ቀድሞውኑ ከሄዲ ጋር ሄዳለች እናም ጎሮቤቶቹ በዚህ ምክንያት አልፓይ ላይ ይሳለቁበታል ሃይዲ በፍራንክፈርት ወደ ሴሴማን ቤት ትወሰዳለች እዚያም ከጠባቂው ሴባስቲያን ሠራተኛ ከሆነችው ቲኔትን እንዲሁም ደግሞ ከሁሉም በላይ ከአስተዳዳሪዋ ሮቴሜር ጋር ትተዋወቃለች ይህቺ ሮቴሜር የተባለችው ሴት ግን ሀይድንን በማይቷ ደስተኛ አይደለችም ምክንያቱም ደግሞ ምንም አይነት ስነ የሌላት ልጅ ስለምትመስል ነው ነገር ግን ዴቴ የጠየቁት ይህንን እንደሆነ ታስታውሳቸዋለች በዚህ ዕድሜ ያለች ሆኖም ግን ያልተበላሸች ልጅ ከቤቱ ክላራ ጋር ጓደኛ እንድትሆን ነው ቀድሞውንም ይፈልጉ የነበረው እናም ዴቴም የስምምነቱን አካል ጠይቃ ወዲያውኑ ትወጣለች ሃይዲ ደግሞ መራመድ የማትችለውንና በዊልቸር ላይ ያለችውን ክላራን አገኘቻት ልጃገረዶቹም ወዲያውኑ እየተጫወቱ ሃይዲ በድንገት የክላራን ወንበር ከጠረጴዛው ላይ ስትገፋ ዕቃ ትጥላለች ነገር ግን ክላራ እሷን ለመጠበቅ ዋሽታ ጥፋቷ የእሷ እንደሆነ ለሮቴ ሜትር ነገረቻት እንደ ክላራ ጓደኛ ተቀባይነትን ለማግኘት ሃይዲ መልመድና መማር ያለባት ብዙ ነገር አለ ያጥቧታል ትክክለኛ ቀሚስና ጫማ ይሰጧታል የጠረጴዟን ስነ ምግባር ያስተምሯታል እንዲሁም ቤት ውስጥም እንዳትሮጥ ወይንም ደግሞ እንዳትጮህም ይከለክሏታል እንዲሁም ሃይዲ ከክላራ ጋር ትምህርት መውሰድ አለባትና ማንበብ እንደማትችል ስትናገር ሁሉንም ታስደነግጣችኋለች በዚህም ሮቴምየር ከእሷ መገላገል ትፈልጋለች ነገር ግን የክላራ አባት ከጉዞ እስኪመለስ ድረስ ይህን ማድረግ አትችልም ስለዚህ እስከዚያው ድረስ አስተማሪው የክላራን ትምህርቶች እየተከታተለ ሄድንም ማንበብ እንዳለባት ማስተማር አለበት ሃይዲ ከቤቱ ህግጋት ጋር በፍጥነት ተላምዳለች ነገር ግን ሙሉ ለሙሉ አልተለወጠችም ነበር እናም አብዛኞቹን ረብሸዋን እየፈጸመችው ነው እሷ አሁንም ድረስ ከቤት ይልቅ ተፈጥሮን ትመርጣለች እናም ተራሮችንም በየማታ ትመለከታችኋለች እንዲሁም እሱን ለማድረግ ባሰበች ጊዜ የዳቦ ጥቅሎችን በኪሷ ትደብቃለች እሷና ክላራም ቀስ በቀስ በጣም ይቀራረባሉ የተሰሰረም ክላራን የደረሰባትን ነገር እንድታካፍል አነሳስቷታል እናም እናቷ ከሞተች በኋላ ክላራ በጣም ታማ ስለነበር የመራመድ አቅሟን እንዳጣችም ነገረቻት ሃይዲም ወደዚህ ከመምጣቷ በፊትም አባቷ ጊዜ ለነግዱ ጉዞ ስለሚጓዙ በዚህ ቤት ውስጥ ትታሰር ነበር ስለዚህም ብቸኝነት በጣም ሲሰማት እንደነበረም ገለጸችላት አንድ ቀን ከሰዓት በኋላ ሃይዲ ዕለታዊውን እንቅልፍ ለመተኛት ፈቃደኛ አልሆነችም እናም ሰባስቲያንን መስኮት እንዲከፍትላትም ጠየቀችው በሚያሳዝን ሁኔታ አሁንም ተራሮችን ማየት አልቻለችም እናም ሰባስቲያን ተራሮችን እዚህ ለማየትም በጣም ረዥም ወደ የከተማው ግንብ ውስጥ መግባት እንዳለባትም ነገራት በኋላ ላይም ግን ሃይዲ ክላራን ከቤት አሾልክ አስወጣቻትና ከቤት መውጣት ስለማይፈቀድላትም በከተማው ዙሪያ እንሸራሸረቻት። የከተማውን ግንብ ሲያገኙም ክላራ በሩ አጠገብ ትጠብቃታለች ሃይዲ ደግሞ በተቻላት መጠን ወደ ላይ ኞት ሆኖም ግን ተራሮቹን ማየት ባለመቻሏ በጣም ቅር ተሰኘች ክላሯም ብቻዋን በመሆኗ ትንሽ ተጨንቃለች ነገር ግን ድመቶቹን የሚሸጥ ሰው ስታገኝ ስሜቷ ይሻሻልና ሁሉንም ለመግዛት ወሰነች ወደ ቤት ስንመለስ ሮቴሚየር ልጃገረዶቹን ሳታገኛቸው ስትቀር በጣም ፈራች እናም ሁሉንም አገልጋዮቿንም እንዲፈልጓቸው ላከች እነሱንም ያገኛቸው ሴባስቲያን ነው እናም ግን ክላራ ደግነቱ ድመቶቹን ሰባስቲያን ሳያቸው በመጡበት ብርድ ልብስ ሸፋፈነቻቸው ወደ ቤት ሲመለሱ ሮቲሚየር ልትወቅሳቸው ሞከረች ነገር ግን በአለርጂዋ ምክንያት እንደ እብድ ማስነጠስ ጀመረች ከዚያም ግን ድመቶቹ በድንገት ከክላራ ጭን ላይ ዘለወጡ ሮቴሚየርም ግን በጣም ስለፈራች የቤት ዕቃው ላይ መውጣት ጀመረች በዚህ ክስተትም የሁሉም መሳቂያ ሆነች በኋላም በእራት ላይ እንደ ቅጣት ሃይዲ መብላት አልተፈቀደላትም በምትኩም በሚመገቡበት ጊዜ ፊቷን አዙራ በክፍሉ ጥግ ላይ መቆም አለባት ሮቲምየርን በሚቀጥለው ጊዜ ከየጦቹ ጋር ወደ ጓዳው እንደምትልካት ቃል ገባችላት ሃይዲ ግን በዚያ አላቆመችም እናም ከራት በኋላ ለፒተር አያት ያጠራቀመችውን ዳቦች በሙሉ አንስታ ለመሄድ ትሞክራለች ሆኖም ግን ሮቴሚየር የሚያማመሩ ልብሶችንና ትክክለኛ ትምህርት በማግኘቷ እድለኛ እንደሆነች በማሰብም አስቆመቻት ነገር ግን በእውነቱ ሃይዲን እንድትከፋ ያደረጋት የተከፋችው ክላራ ስታለቅትና ወደ ክፍሏ ስትጣደፍ በማየቷ ነው ከዚያ ቀን ጀምሮም ህልሞች እየተመናመኑ ይሄዳሉ እናም ክላራም ክፍሏ አለቃ አልወጣችም ቲኔትም እንደታመመች ትገልጽላትና ለዚህ ምክንያትም ሃይዲን ተወቅሳታለች የበለጠ እየተሰማት ያለችው ሄዲ ክላራን ዶክተሯ ጥሩ ስሜት እንደሚሰማት ከነገራት በኋላ አገኘቻትና ይዛት ይወጣችው ስለምትጠላት ሳይሆን እንደምትኖር ስለምትፈልግ እንደሆነ ነገረቻት ክላራ ተደርታታለች እናም አሁንም ሄዲ እንድትሄድ አትፈልግም ምክንያቱም እሷ ብቻ ብቻን ያለቻት ሄዲ ወደ እሷ አስትመለስም ክላራ እንደ ገና ክፍሎ አለቃ ትምህርቷን መከታተል ትጀመራለች ነገር ግን ማንበብ ለሄዲ በቀላሉ አልሆንላትም ከጥቂት ቀናት በኋላ የክላራ አባት ሚስተር ሴሲማን በመጨረሻ ወደ ቤት መጦ አያቱ ሴሲማንን ይዟቸው መጣ ሮቲምየርም ግን ይህንም በማይቷ ጭራሽ ደስተኛ አልሆነችም ክላራ ግን ከቤተሰቧ ጋር በመገናኘቷ እጅግ ተደስታለች እናም ሁለቱም ሴሲማኖችም በመጨረሻ ሄዲን በማግኘታቸው ደስተኞች ናቸው በተለይም ሚስተር ሴሲማን ምስጋና ለሱ ጓደኛ የማምጣት ሀሳብ ይሁንና ክላራን ደስተኛ ሆና በማየቱ በጣም ደስ ብሎታል ሆኖም ግን ሮቲሚየር ሄዲ ስነ ስርዓት የሌላት እንደሆነችና እናም ማንበብ ለመማር እንደማትፈልግ በማስረዳትም ሀሳቡን ለማስቀየር ትሞክራለች ሆኖም ግን አያት ሴሲማን ሲማን ቃር ከማመን ይልቅም በገዛ አይኗ ማረጋገጥን ተመርጣለች ምሽት ላይም አያትየው ሴሲማን ሲማን የመኘታ የመኝታ ጊዜ ታሪክ አነበበችላት ነገር ግን ሃይዲ ቀሪውን እንድትጨርስ ስለፈለገች አልጨረሰችውም ሃይዲ ማንበብ እንደማትችል ትናገራለች ምክንያቱም ፒተር ምንም ጥቅም እንደሌለው ነግሯታል ሆኖም ግን አያት ሴሲማን ሲማን የምትሰማውን ሁሉ ማመን እንደሌለባት ታስታውሳታለች ሃይዲም ታሪኩን ስለወደደችውና እንዴት እንደሚጠናቀቅ ለማወቅ በጣም ስለፈለገችም የበለጠ ጥረት ለማድረግና ብዙ ጊዜ ለመለማመድም ሐሳቧን ትቀበላለች። በማግስቱም አያትየው ለልጇ ሄዲ ድንቅ ልጅ እንደሆነችና በትክክለኛው ማበረታቻ ከሆነም ማንበብ እንደምትማር ትነግረዋለች ነገር ግን ህፃኗም ደስተኛ እንዳልሆነች መናገር ትችላለች ምክንያቱም ይሄ ቤት ከሷ ጋር የሚጋጭ ሀሳብ ስላለው ነው ሚስተር ሴሲማንም ክላራን ስላስደሰተችላት ሀይዲ እንድትሄድ ፈቃደኛ አልሆነም ነገር ግን አያትየው ሴሲማን ክላራን ብቻዋን ስለሚታዋት ይህም የጥፋተኝነት ስሜት እንዲሰማው ስለሚያደርግ እንድትቆይ እንደሚፈልግ ነገረችው በየምሽቱም እንግዲያውኑ ጨዋቶች በቤቱ ዙሪያ ማስተጋባት ሲጀምሩ ነገሮች ግራ ያጋባቸዋል እናም አንዳንዴም ሰባስቲያን የፊት በሩን ተከፍቶ ያገኘዋል ሁሉም አገልጋዮች ሮቲምየርም የረም ሰዓት ቀር እንኳን በቤት ውስጥ መናፈስቶች ሊኖሩ ይችላሉ ብለው ማሰብ ይጀምራሉ ነገር ግን ሚስተር ሴሲማን ይህንን ልታመን አልቻለችም እያንዳንዱ ቀን እያለፈ ሲሄድም ሄዲ አያት ሴሲማን በሰጠቻት መጽሐፍ የበለጠ ማንበቧን ትለማመዳለች እናም በመጨረሻም ታሪኩን ለሁሉም ሰው ማንበብ ቻለች መምህሩም ሁሉንም ክሬዲት ይወስድና ሚስተር ሴሲማንም ይሄ ሃይዲ በቤት ውስጥ በጥሩ ሁኔታ ለመቆየት የሚያስችላት በቂ ምክንያት መሆኑን ወሰነ ይህም ግን ክላራን በጣም ደስተኛ ያደርጋታል ነገር ግን ሃይዲ ተበሳጭታለች እናም ከመተኛቷ በፊትም በየምሽቱም ታለቅሳለች አንድ ቀን ምሽት ላይ አያት ሴሲማን ቀድሞውኑም ወደ ራሷ ቤት ከተመለሰች በኋላ ሚስተር ሴሲማን ከሐኪሙ ጋር የቼስ ጨዋታ ሲጫወት በድንገት አገልጌዎቹ ሲያውሩለት የነበረውን ጩኸት ሰሙ ሰዎቹ ሌቦች ሊሆኑ ይችላሉ ብለው በማሰብ ሽጉጣቸውን ያዙ ነገር ግን ሄዲ በእንቅልፍ ልቧ ስትራመድ መሆኑን ለመመልከት ቻሉ ሁል ጊዜ ማታ ማታ ተወርዳለች በሩንም ከፍታን በርቀት እያየች ወደ ክፍሏ ሳትመለስ ከፍየሎቹ ጋር እንደምታደርገው ከአልጋው ጫፍ ላይ ትተኛለች። ዶክተሩ ሲፈትሻትና ቀዝቃዛ ሆና ሲያገኛትም ሚስተር ሴሲማን በጓዳ ውስጥ በርድ ልብስ መፈለግ ይጀምራል እናም ሃይዲ እያጠራቀመች የነበረውን የዳቦ ጥቅሎችንም ሊያገኝ ቻለ ትንሽ ቆይታ ሃይዲ ከእንቅልፏ ትነቃለች እናም ዶክተሩ ህመም እንደሌለባት ሲጠይቃት ሃይዲ ደረቷን እንደሚያማት ትገልጽለታለች ከዚያ በኋላም ዶክተሩ ከአቶ ሴሲማን ጋር በግል ይወያያል ሲያስረዳውም ሀይዲ በቤት ናፍቆት በጣም ታማለችና ነርቮቿን ቢሆኑ በጣም አሳሳቢ ሁኔታ ላይ ናቸው ስለዚህም ወደ ቤቷ መላክ አለባት ይለዋል መጀመሪያ ላይ ሚስተር ሲሲማን እምቢ ብሎ ነበር ነገር ግን በሚስቱ ላይ ምን እንደተፈጠረ በማሰብ ምሽቱን አሳለፈ በማግስቱ ጠዋት ክላራ ስለመንፈሱ ስትጠየቅ አባቷም ሃይዲ በእንቅልፍ ላይ እንደምትሄድ ይገልጽላታል ምክንያቱም ደግሞ በናፍቆት እየተሰቃየች ነው ለዚህም ሲሉ ወደ ቤቷ እንደሚልኳት ነገራት ክላራም ግን በዚህ ዜና በማይታመን ሁኔታ ተበሳጨች እና መቃ በመደፋፋት ወደ በኘታ ቤቷ በሃይዲ ጉዳይ ትገባለች ሃይዲ ወደ አልፓይ እንደምትመለስ በመስማቷ በጣም ደስተኛ ነች ነገር ግን አሁንም ስለ ክላራ ትጨነቃለችና ልታናገር አትሞከረች ሆኖም ግን ክላራ በሩን አትከፍትም ነበር ሃይዲ የምትሄድበት ጊዜ ሲደርስም አገልጋዮቹ ወደ ተራራው ልትወስዶ የምትችለውን የዳቦ ጥቅሎችንና ሌሎች ምግቦችን የያዘ ቅርጫት አዘጋጁላት ሃይዲም ለሚስተር ሴሲማን የእንጨት ወፏን ለክላራ እንድትሰጥ አስረከበችውና አንድ ቀን እንደምትጎበኛትም ቃል ገባችለት ሃይዲ ከሄደች በኋላ ሮቲሚየር በመጨረሻም እንደገና ሰላም እንደሚያገኙ ተጠቁማለች ነገር ግን ካርማ ብዙም ሳይቆይ ስህተቷን ያረጋግጥላታል አሁንም በቤቱ ዙሪያ ድመታለች አለች ሮቲሚየር ስትደነጋገጥም ቲኔት ድመቷን አንስታ ሄዲ ተብላ እንደምትሰየምም ተወስናለች ሃይዲ ወደ መንደሯ እንደተመለሰችም የምታደርገው የመጀመሪያ ነገርም ጫማውን አውልቃ ከፒተር ጋር መገናኘት ነው ሰላም ለማለት ከቤቱ ቆመችና ምግቡን ሰጠቻቸው ከዚያም ወደ ተራራው ሮጠ ወጣችና የሚያመር ልብሷን ከወለቀች በኋላ በመጨረሻም ከመተወደው ጋር በድጋሚ ተገናኘች ሃይዲ በቀላሉ ወደ ቀድሞ ተግባሯ ትመለሳለች። እናም ፍየሎችን ከፒተር ጋር ስትጠበቅ በተራራውም ላይ ስትሮጡ ለዋን ታሳልፋለች ነገር ግን አሁንም ጥቂት ለውጦች አሉ በመጨረሻ ትምህርት ቤት እንድትማር ተፈቅዶላታል ስለዚህም በክረምት ወራት እሷና አልፓሄል ከፍየሎቹ ጋር ወደ ከተማው ቤት ይሄዳሉ አዲሷ መምህሯ ከክላር አስተማሪ የበለጠ በጣም ጥብቅ ነው እናም አንዳንድ ጊዜ በመጥፎ ባሕርያት ምክንያትም አካላዊ ቅጣቶችን ይቀጣል ስታድግ ጸሐፊ መሆን እንደምትፈልግ ስትናገርም ክፍሎ ይስቅባታል ነገር ግን ቢያንስ በትምህርቷ ጥሩ እየሰራች ነው ሄዲ ፒተርን ልትረደው ብትሞክርም አሁንም ግን ማንበብ ይቸገራል የተከሰቱትን አስደሳሽ ነገሮች ሁሉ ሄዲ ለክላራ በደብዳቤዎች አስቀምጣለች በተጨማሪም በጣም እንደናፈቀቻትና መጎብኘት እንዳለባትም ትናገራለች ደብዳቤውም ግን ክላራ ጋር ቢደርስም ስላልተሰናበተቻት ግን በጣም አዝናለች ስለዚህም አያት ሴሲማን ብዙ አገልጋዮችን ሰበሰበችና ክላራን አብረው ወደ ተራራ ወሰዷት ልጃገረዶቹን በደስታ ሲገናኙ አያትሴ ሲማን ጋር እየጠጡ ክላራ ለጥቂት ቀናት መቆየት ትችል እንደሆነ ጠየቀችው እናም ለመክፈልም ዝግጁ እንደሆነችም ነገረችው አልፓሄል ደስ ብሎታል ነገር ግን ክላራ እንግዳ እንደሆነች በመንገርም ገንዘቡን አልቀበልም አለ አሁን ተራው ሄዲ ስለ ተራሮቹ ህይወት ጓደኛዋን ለማስተማር ነው እናም ክላራ ከስር ቀሚሷን ብቻ ለብሳ ያለ ችግር መብላትም ጀመረች እንዲሁም ፍየሎችም ይሰጧታል እናም ድርቆች ላይ ትተኛናም ተወርዋሪ ከዋክብቶችንም ታያለች ሁለቱም ልጃገረዶች ጊዜያቸውን በሙሉ አብሮ ያሳልፋሉ እናም ይሄ ፒተርን በጣም ያስቀነዋል ሄዲ ስትጋብዘውም ተግባራቸውን ለመቀላቀል ፈቃደኛ አልሆነምና ጥሏቸው ይሄዳል ምክንያቱም ክላራ ብዊልቸር ሜድ ስለማትችልና ሄዲ ደግሞ ከእሷ ጋር መቆየት ስለምትፈልግ ነው አንድ ቀን ጠዋት ፒተር ልጃገረዶቹ ከመነሳታቸው በፊት ደረሰና ተሽከርካሪ ወንበሩን ከቤት ውጭ አገኘው ቅናትም በልብ ውስጥ ገብቷልና ከፍየሎቹ ጋር ከመሸሹ በፊት ወንበሩን ከገደል ላይ ገፍቶ ወረውረዋል። ከዚያም ግን ቤተሰቡ ወንበሩ መጥፋቱን እንዳስተዋለ አልፓሄል ማን እንዳደረገው ለመገመት ቻለ ስለዚህም ክላራን በጀርቦ ተሸክሞ ከሃይዲን ጋር በመሆንም የተለመደውን የፍየል ጠባቂ መንገድ ይከተላሉ አሁን ክላራ በመጨረሻም የተቀሩትን ተራሮች እያየች መደሰት ትችላለች አልፓይል ደግሞ ፒተርን በድርጊቱ የውቅሰውና በቀሪው ቀን ሙሉ ልጃገረዶቹን እንዲከታተላቸው ያደርገዋል ክላራ በእግሯ ላይ ለማረፍ የመጣችውን ቢራ ጨምሮ በአካባቢው ቆንጆ ቆንጆ እይታና አበቦችን ማይታ ተማርካለች ከዛም ግን ቢራ ስትበር ክላራ እንድትቆይ ፈልጋለችና ለመያዝ ትሞክራለች በድንገት በመነሳቷም ሁሉንም አስደንግጣለች ምንም እንኳን በእግር መሄድ አሁንም ከባድ ቢሆንባትም በሚቀጥሉት ጥቂት ቀናት ውስጥ ግን በሄዲና በፒተር እርዳታ በመለማመድ ታሳልፋለች ፒተርም ግን ተአምሩን አይቶ ስለ እሷ ሀሳቡን ለውጠዋል ከተወሰነ ጊዜ በኋላ አያት ሴሲማን ክላራን ለመውሰድ ስትመጣ ልጁ አብሯት ነው እናም ሚስኪኗና የታመመችው ሴት ልጁ ወደዚያ በመምጣቷ ሐሳቡን ስለማይወደው በቁጣ መጮ ይጀምራል ሆኖም ግን ክላራ የራሷ እግር ተጠቅማ ስትቀርባቸው ሐሳቡን በፍጥነት ይለውጣል እቅፍና አንባ ከተጋራሽ በኋላም አያት ሲሲማን ለሄዲ ደብተርና ስክሪፕቶ ሰጠቻት ታሪኮቹን መጻፍ እንድትጀምርና ሁሉም ሰው የሚያስደስተውን ነገር ማድረግ ስላለበትም የክፍሎቿን መጥፎ አስተያየት ችላ እንድትልም አሳሰበቻት ክላራንም በጥብቅ እቅፍ አድርጋ ከተሰናበተቻት በኋላ ሃይዲ ከፒታር ጋር ወደ ዕለታዊ ተግባሯ ትመለሳለች ነገር ግን ካሁን በኋላ በየቀኑ ትንሽ መጻፍ እንድትችልም ደብተሯን ይዛ ትጀምራለች ፊልሙ እንደተመቻችሁ ምንም አልጠራጠርም እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ መልካም ቆይታ